ቶማስ እና አርተር ኤፒሶድ 2 ላይ ከሥራ ያደሙት ሠራተኞቻቸውን ለመተካት በሚል ሌሎች ሥራ ፈላጊዎችን ይቀጥራሉ። በቀጣይ ፊልሙ ማይክል ወደ አለበት የሆስፒታል ክፍል ይወስደናል። እሱን ከሚከታተሉት ነርሶች አንዷ ወደ ክፍሉ ገብታ እናቱ ልታየው እንደመጣች ትነግረውና ከክፍሉ ትወጣለች። ማይክል ሲያነበው የነበረውን ወረቀት አስቀምጦ ቀና ሲል ይቺ ሴትዮ በሩን ከፍታ ትገባለች። ሰላምታ ከሲኒማ ቤት የደረሳችሁ፣ አሁን ፒኪ ብላይንደርስ የተሰኘ የድራማ የክራይምና የሂስቶሪካል ፊክሽን ዘውግ ያለው ተከታታይ ፊልም ሲዝን 4 ኤፒሶድ 3 ባጭሩ ይቀርባል። ለቻናሉ አዲስ ከሆንሽ ወይም ከሆንክና ቪዲዮ ከተመቻችሁ በቻናሉ የተሰሩ ሌሎች ቪዲዮዎችንም እያዩ ዘና እንዲሉ ጋብዛችኋለሁ። መልካም ቆይታ። ማይክል በሩን ከፍታ የገባቸውን ሴትዮ ሲያይ የጠበቀው እናቱን አንቲፖሊን ስለነበረ ይደነግጣል። ይቺ ሴትዮ ማን ነበረች መሰላችሁ? በሲዝን 2 ወደ ፒኪ ብላይንደሮች ከመቀላቀሉ በፊት በጉድፈቻ ያሳደገችው እናቱ ነበረች። የመመታቱን ወሬ በጋዜጣ ላይ አንብባ መምጣቷን ገልጻ የበፊት ቤተሰቡ እንደናፈቁትና መጥቶም ሊጎበኛቸው እንደሚችል ትነግረዋለች። በተጨማሪም የጉድፈቻ አባቱ ማረፉን ተረዳዋለች። ማይክል ከፒኪ ብላይንደሮች ጋር ስብሰባ ስለነበረው እናቱን በጊዜ እንድትሄድ ያደርጋል። እሷ እንደወጣች ቶማስ፣ አዳ፣ አንት ፖሊ እና ሊዚ ተከታትለው ይገቡና አርተርን መጠበቅ ይጀምራሉ። አርተር ወደ ስብሰባው ለመሄድ ከቢሮው ሊወጣ ሲል ሚስቱ ሊንዳ ከስብሰባው ታስቀረዋለች። ቶማስ አርተር ስላረፈደ ያለሱ ስብሰባውን ያስጀምረውና በአጀንዳቸውም መሰረት አንት ፖሊን መልሰው ወደ ነበረችበት የካምፓኒያቸው ገንዘብ ያጭነት ይመልሷታል። ሁለተኛው አጀንዳ አርተርንና ሉካ ቻንግሪታን የሚመለከት ነበር። ሉካ ከስድስት ዓመታት በፊት የዘመዱን ሰርግ ለመታደም ከኒውዮርክ በርሚንግሃም መጥቶ እንደነበረና በሰርጉም ዕለት የተነሱትን ፎቶ ማግኘታቸውን በመግለጽ የማፊያ አባላቱ ምስሉ ላይ ካሉት ሰዎች ጭምር እንደሚሆኑ በመገመት በቀላሉ ከሰዎች መሃል ለይቶ ለማውጣት እንደሚቀል ቶም ያስረዳል። በመቀጠል የሉካን ፎቶ ለአበራማ ጎልድ ሊሰጠው እንዳሰቡና እሱ እንዲያስወግደው ማቀዳቸውን ቶሚና አንት ፖሊስ ሲናገሩ አዳ ጣልቃ ገብታ ሉካን የማስወገድ ስራ የአርተር እንደሆነ ከዚህ በፊት መስማማታቸውን በማንሳት የአርተርን ድምፅ መስማት አለብን ትላለች። የሉካ ቻንግሬታን አባት ባይገድለው ዛሬ ወንድሙ በህይወት ይኖር እንደነበረ፣ የጆን መሞት የራሱ ጥፋት እንደሆነ በማሰብ አርተር ትካዜ የተሞላበት ጸጸት ውስጥ ገብቷል። ከዚህም ጸጸት የሚድነው ለሉካ ስሙ በጻፈባት ጥይት እንደ ልማዳቸው ማለት ነው ሲገድለው ብቻ እንደሆነ ቤተሰቡ ያውቃል። ይህንን እያወቁ ግን ልማዳቸውን ለማስቀረት በሚል ግድያውን ለአበራማ ጎልድ ለመስጠት ይስማማሉ። አሁንም አርተር ከሚስቱ ጋር በመሆኑ ለስብሰባው አልመጣም። ወደ ስብሰባው እንዳይመጣ ሚስቱን የላከቻት ፖሊ ነበረች። አርተር በስብሰባው ከተገኘ ሉካን እኔ ካልገደልኩት ስለሚል ብላ ነበረ ከስብሰባው እንዲቀር አንት ፖሊ ያደረገችው። አርተር ከሚስቱ እንደተለየ በመስሪያ ቤት ውስጥ እየሰሩ አድማ መጥተው የመስሪያ ቤቱን ማሽኖች ሲያበላሹ ያገኛቸው ሰራተኞች ጋር ግብ ግብ ይገጥምና እንዳባረራቸው በመስሪያ ቤቱ የጓሮ በር ሸሽተው ያመልጣሉ። እነሱ እንደወጡ ሁለት ማፊያዎች በተከፈተው በር ዘው ብለው ገብተው አርተር ላይ ተኩስ ይከፍታሉ። ከጥይቱ ያመለጠው አርተርን ፍለጋ በፋብሪካው ሲዘዋወሩ ከቆዩ በኋላ አርተር ሁለቱንም ማፊያ አስወግዳቸዋል። አርተርን እንዲያስወግዱ የላካቸው ማፊያዎቹ መሞታቸውን ሉካ ይሰማል። ፒኪ ብላይንደሮችን እንዲሰልሉ ከላካቸው ሰላዮች ሁለቱ አርተርን ልታጠምድላቸው የምትችል ሴት ማግኘታቸውን ይናገራሉ። ሴትየዋ አርተር ልጇን ስለነጠቀባት ለመበቀል በሚል ነበረ። በሲዝን 2 ቆይታችን አርተር የስሜት ቀውስ ውስጥ እንደነበረ፣ አንድ ጊዜ ገና በአስራዎቹ ያለን ሕፃን በቦክሲንግ ግጥሚያ ላይ እንደገደለ እናስታውሳለን። ሴትየዋ ታዲያ የሟች እናት ነበረች። ምንም እንኳን ፒኪ ብላይንደሮች በካሳ መልክ የቀሩት ልጆቿን በሚያስፈልጋቸው ከጎናቸው ቢሆኑም እናትየው ግን አርተርን ይቅር ለማለት ባለመቻሏ ፒኪ ብላይንደሮች የሚኖሩበት አካባቢ ስለምትኖርና በቀላሉ አርተርን አሳልፋ ልትሰጣቸው እንደምችል ለማፊያዎቹ ትናገራለች። ኦኬ
አርተር ማፊያዎቹን እንደገደለ ይሄደው አዳ ጋር ነበር። በቆይታውም ፒኪ ብላንደሮች እሱ በሌለበት ሉካ ቻንግሬታን አበራማ ጎልድ እንዲገድለው መወሰናቸውን ተነግሯለች። በሰማው ነገር የተበሳጨው አርተር ቢሮ ሄዶ ቶሚን መጠበቅ ይጀምራል። ቶማስ እንደመጣ ሁለት ማፊያዎቹን ማስወገዱን ነግሮ እንዴት የኔን ስራ ላበራማ ጎልድ ተሰጡብኛላችሁ ይልና ሉካን ራሱ እንደሚያስወግደው ነግሮት ሊወጣ ሲል ቶማስ ማፊያዎቹ እንዴት ወደ መስሪያ ቤታቸው ሊገቡ እንደቻሉ ሲጠይቀው በተከፈተው በጓሮ በር እንደገባው ይናገራል። የጓሮ በር መከፈት ያሳሰበው ቶማስ የዛን ሁለት ምሽት ወደ ሌላ ከተማ ስራውን ለቆልሸሽ የነበረውን ረዳቱን ያስይዘውና የኋላውን በር ለምን እንደከፈተላቸው ይጠይቀዋል። ረዳቱ ስለ በሩ መከፈት የሚያውቀው ነገር እንደሌለ ይናገራል። ቶማስ ለምን ታዲያ ሊሸሽ እንዳሰበ ስላልገባው ይጠይቀዋል። ረዳቱ የሚሸሸው ከመስሪያ ቤቱ አድመው ከወጡት ሰራተኞች ጥቃትና ዛቻ ስለደረሰበት እንደሆነ ይናገራል። የበሩ ቁልፎች ቢሮ ውስጥ የሚቀመጡ ቢሆንም የዕለት ሁለት ረስቶት ቢሮውን ባለመቆለፉ ቁልፎቹ ሊሰረቁ መቻላቸውን ይናገራል። ረዳቱ በወሬ በወሬ የሰማው እንዲህ ብሎ ይናገራል። ሁለት ማፊያዎች ሰራተኞቹ ለአድማ በሚነጋገሩበት የኮሚኒስቶች ስብሰባ ላይ መታየታቸውን እንደሰማ ምናልባትም ቁልፉን የወሰዱት ከነሱ ጋር የተመሳጠሩት የፋብሪካው ሰራተኞች ይሆናሉ ይላል። ቶማስ ረዳቱ ስለ አድማና ስለ ኮሚኒስቶች ስብሰባ ሲያነሳ ጄሲ ኢደን ወደ አእምሮ ስለመጣች አባላቶቿን ታውቃቸዋለች በማለት በዛው ምሽት ወዳለችበት ያመራል። እንደደረሰም አስቀድሞ ባየነው ፎቶግራፍ ላይ የምታውቃቸው አባላት እንዳሉ ይጠይቃትና ማውራት ይጀምራሉ። ጄሲ ኢደን ግሬታ ጂሮሲ ስለተባለች ከጦርነቱ በፊት ፍቅረኛው ስለነበረችና አሁን በህይወት ስለሌለች ሴት አንስታ ማውራት ትጀምራለች። ይህንንም ብላ የግሬታ እህት የሆነችው ኪቲ ጂሮሲ የተባለች ልጅ ካገኘችው እንድትሰጥላት ብላ የሰጠቻትን የቶማስና ግሬታ የተነሱትን የቀድሞ ፎቶአቸውን ትሰጠዋለች። ትንሽ እንደተጫወቱም ፎቶ ላይ ያሉትን ሰዎች እንደማታውቃቸው ከገለጸችለት በኋላ የማፊያዎቹን ፎቶ ትቶላት ይወጣል። የዛን ዕለት ማታ አርተር ሉካን የማስወገዱን ሐሳብ በሚስቱ ልመና ለመርሳት ይወስናል። ማለዳ ላይ በፒኪ ብላንደሮች መንደር ከወደ አርተር ቤት ተኩስ ይሰማና ቶማስ ወደ ወንድሙ ቤት በፍጥነት ያመራል። ሲደርስ አርተር በሚስቱ ምክር ለሉካ ያላትን ጥይት መተኮሱን ይረዳል። ከቀናት በኋላ አንት ፖሊ አንድ ሆቴል ሄዳ የሆነ ሰው ትጠብቃለች። የማፊያዎቹ አለቃ ሉካ ቻንግሬታን ነበረ። እዚህ በድብቅ የተገናኙት ሉካ ልጇንና አርተርን እንዲያተርፍላት፣ በዚህም ከተስማማ ቶሚን አሳልፋ እንደምትሰጠው ትነግረውና ተለይታው ስትሄድ ኤፒሶድ 3 እዚህ ላይ ያበቃል። ፒኪ ብላይንደር ሲዝን 4 ኤፒሶድ 3 ባጭሩ ይህንን ይመስላል። ስለ ፊልሙ፣ ስለ አቀራረቡና ያላችሁን ማንኛውን ማሳብ ኮመንት ላይ መስማት ፈልጋለሁ። በተረፈ የዛሬ ቆይታችን ከወደዳችሁት ቪዲዮውን ላይክ እና ሲኒማ ቤቴን ሰብስክራይብ ማድረግን አትርሱ። በኤፒሶድ 4 በቀጣዩ ቪዲዮ እስክንገናኝ መልካም ቆይታ።